ባቹ አሳይመንት እንደዚህ አይነት ካልኩሌተር እንድትሰሩ ነው። ከሰራችሁ በኋላ ይሄን ካልኩሌተር ለምሳሌ ይሄንን ረንስ አድርገው ተመልከቱ በደንብ አንደርስታንድ ታደርጉልኝ ፈልጋለሁ። ይሄንን ረንስ አድርገው የመጀመሪያው ስቴፓችሁ ምንድነው? ፕሮግራሚንግ ሲሰራ ስቴፕ ባይ ስቴፕ ነው የምትሰሩት። ኦኬ ስለዚህ የመጀመሪያው ስቴፓችሁ ምንድነው? እዚህ ጋር ቁጥሮቹን ስትነቋቸው እንዲመጡ ነው የምንፈልገው። አያችሁ አሁን 78 እና 9 ሚሉት መጥተዋል፣ 4 5 6 ሚሉትም መጥተዋል፣ 3 ምናምን የሚባሉትም መጥተዋል። ኢፍ ዩ ሪሜምበር ዜሮንም ብጨምሩት እንደዚህ ይመጣል ማለት ነው አይደል? አሁን የመጀመሪያው ይሄን ከጻፍኩ በኋላ ዩ ኖ ዋት ይቺን ካንስል ባደርገው ካንስል ያረጋል ወይ? ሲ ማለት ክሊር ማለት ነው። ክሊር ሳረጋው ክሊር የማረግ አለበት የሚለውን እንዴት ነው የምንሰራው ብትሉ ተመልከቱ። ምታስተውሱ ከሆነ ይቺን ከላይ ያለችዋን ምን ብዬ ነግራችኋለሁ? ከላይ ያለችዋን ልንገራችሁ። እዚ ራይት ክሊክ አድርጌ ላይዋ ላይ ፕሮፐርቲ ላይ ብመጣ ፕሮፐርቲዋ ምን ትላለች? ቴክስት ሪዛልት ነው የምትለው። ዩ ሪሜምበር ቴክስት ሪዛልት ነው የምትለው። ስለዚህ ይቺን ሲ የምትለዋ መጀመሪያ ስም ልስታት። ራይት ክሊክ አድርጌ ፕሮፐርቲ ላይ ሄጄ ይቺን ቢቲኤን ክሊር ልበላት። ቢቲኤን ክሊር ዩ ሪሜምበር ለእያንዳንዱ በተን ስም ሰጥተነው ነበረ። ስለዚህ ለዚሽ ቢቲኤን ክሊር አልኳት ማለት ነው። ኦኬ ያው ቢቲኤን ክሊር አልኩት። ከዛ ይቺኛዋን ደግሞ ቢቲኤን ዲቫይድ ልበላት። ራይት ክሊክ ፕሮፐርቲ ይቺን ፒል ላርግላችሁ እዚጋ እንድትታያችሁ። እዚሽ ኔሟ ላይ መጥቼ ቢቲኤን ዲቫይድ ልበላት። ኦልዌይስ ስፔስ አይፈቀድም በቁጥር መጀመራችሁም ስም ስትሰጡ ማለት ነው። ስለዚህ የዚች ስሟ ማን ነው ብትባሉ ቢቲኤን ዲቫይድ ነው የምትባለው ማለት ነው። እዚህ ጋር ልምጣና ይቺንም ቢቲኤን መልቲፕላይ ልበላት። ቢቲኤን መልት ልበለው። አሁን መልቲፕላይ የምታደርጓ ስሟን ነው የሰጠኋት ማለት ነው። ይቺን ደግሞ ሰብትራክት ነች፣ ቢቲኤን ሰብት ልበላት። ኦኬ ጉድ ብሪሊያንት። ናው እዚህ ጋር ልምጣና ቢቲኤን አድ ልበለው። ኦኬ ጉድ። ከዛ ይችኛዋን ደግሞ ክሊክ አድርጌ ቢቲኤን ኢኳል ልበለው። ኦኬ አሁን እነዚህን ምን ሰጠኋቸው ማለት ነው? ስም ሰጠኋቸው ማለት ነው። ተመልከቱ፣ ይቺ ሲ ክሊር ነች። ያው ቢቲኤን ክሊር ነው የምትለው። ስለዚህ ክሊር ሳረግ ይሄ እዚህ ጋር ያለው ኮንቴንት በሙሉ እንዲጠፋ ነው የምፈልገው። ስለዚህ በደንብ ይሁ ይሄ ኮንቴንት፣ ይሄንን ኮንቴንት ምን ብለን ነው የምናውቀው? አሁን ይሄንን በደንብ አንደርስታንድ ማድረግ አለባችሁ። አይ ኒድ ዩ ጋይስ ቱ ጊቭ ሚ ዩ ኖ ሂንት እንድትሰጡኝ እፈልጋለሁ። ለምሳሌ በደንብ ይሁ እዚጋ ዌር ኢዝ ማይ ፔን ለሚ ሾው ዩ ስክሪን የሚታያችሁ ከሆነ እዚጋ አሁን አንድ ቴክስት ቦክስ ብትኖረኝ እቺ ማስቀመጫ ማለት ነው። እቺ ቴክስት ቦክስ ስሟ ቲኤክስቲ ሪዛልት ብያታለሁ። እቺ ማለት ውጤቱ የሚወጣበት ማለት ነው። ስሙን ነው እንደዛ ያልኩት። ኦኬ በደንብ ይሁ ቲኤክስቲ ሪዛልት የሚለው ላይ 10 ብሎ እንዲወጣልኝ ከፈለኩኝ ቲኤክስቲ ሪዛልት ዶት ቴክስት ለውና ኢዝ ኢኳልስ ቱ 10 ለዋለሁ። ኦኬ 10 ብለው አውጣልኝ ነው ያልኩት። እዚሽ ጋር አያቸው ይቺ ማለት ይቺ ቴክስት ሪዛልት የምትባለው 10 ብለው አውጣልኝ አልኩት። ኦኬ ሜክ ሹር ቱ ሚውት። ኦኬ ሄሎ ሚውት አድርጌዋለሁ። ኦኬ ሄር ዩ ጎ ናው ቴክስት ሪዛልት ዳት ቴክስት ቴን አልኩት። አሁን በደንብ ይሁ እንዴት እንደማደርገው ማለት ነው። አሁን ወደዚህ ልመለስ። ለምሳሌ ይሄ ፎርም ሲጀምር ይቺ ነገር 10 እንድትሆንልኝ ከፈለግ ፎርሙ ላይ ደብል ክሊክ አደርገዋለሁ። ፎርሙ ራሱ ላይ ይሄ ማለት ፎርሙ ሲጀምር ማለት ነው። አያችሁት? ፎርሙ ሎድ ሲያደርግ ለምሳሌ txt result አይደል ያልኩት ቅድም የምታስታውሱ ከሆነ dot text2 is equals to 10 ካልኩት ምን ይሆናል ነው ያልኳችሁ። ማን ነው የሚነግረኝ? txt result is equals to 10 አልኩት 10 ይሆናል። አሁን txt result የሚባለው text ነው የሚቀበለው። text ማለት የምታስታውሱ ከሆነ በsql server ፊደል ማለት ነው። ይሄኛው ደግሞ ቁጥር ነው። ስለዚህ ቁጥሩን ወደ ፊደል ለመቀየር በደብል ኮት አደርገዋለሁ። ደብል ኮት ማለት እንደዛ አድርጌ አደርገዋለሁ ማለት ነው። አያችሁት? በደብል ኮቴሽን ሆነ አይደል? እንደዛ አደረኩት ማለት ነው። ስለዚህ txt result ስንት ይሆናል ማለት ነው? 10 ሆነ። ተመልከቱ፣ ረን ላድርገው። ኢሚዲየትሊ ረን እንዳደረኩት it will bring ይሄንን ያመጣና ይታያችኋል፣ እንደዚህ ሆነ ማለት ነው። ስንት ነች txt result አሁን ንገሩኝ እስኪ። 10 ነው። ናው በደንብ ይሁ ይሄንን 20 ማድረግ ብፈልግ ምንድነው የማደርገው? ማን ነው የሚነግረኝ? ከዚህ 20 ማድረግ ፈለኩ ምን ላድርግ? ቴክስት ሪዛልት 10 የምትለዋን 20 መቀየር። እስኪ እየጻፍን እናያት። እቺን ልቀይር፣ እቺን እንደዚህ ላጥፋትና ምን ልበለው? ቴክስት ሪዛልት እንድትለምዱልኝ ስለፈለኩ ነው። ዳት ቴክስት ሪዛልት ኮቴሽን ይሄን እናደርገዋለን። ናው ለሚኒት ዩ ኦል። ኦኬ ሄር ዩ ጎ ናው ቴክስት ሪዛልትን 20 ያልኩት። ኦኬ 20 ካልኩት 20 ነው የሚሆነው ማለት ነው። ረን ባረገው ሜክ ሹር ቱ ሚዩት ኤም ሚዩት ዩ ጋይስ ሄር ዩ ቴክስት ሪዛልትን ምን አደረኩት? 20 ያልኩት። አያችሁት? 20 ሆነ። ብሪሊያንት። ናው ባዶ ማድረግስ ብፈልግ፣ ባዶ ማድረግ ከፈለኩኝ ይችን ነገር ባዶ ማድረግ ማለት ነው።
አያችሁት እንደዚህ ካደረኩት ቴክስት ሪዛልት any number ቢኖር ተመልከቱ ፎርሙላው ሲያረግ ባዶ ነው የሚሆነው ማለት ነው ምንም ነገር ቢኖረው ባዶ ያደርግልኛል ማለት ነው አያችሁት ባዶ ያደርጋል አሁን እኔ የፈለኩ ምንድነው ተመልከቱ 7 ምናምንን ጻፍኩኝ ይቺን ስነካት ባዶ እንዲሆን ፈለኩ ማንን ስነካት ሲን ስነካት ስለዚህ ምን አረጋለሁ በደንብ ይው ስቴፑ በጣም ቀላል እንደሆነ ሲን ዳብል ክሊክ ታረጋላችሁ ሲን ስትነካ ቴክስት ሪዛልትን ምን አርግልኝ እንለዋለሁ ማለት ነው አሁን ማን ነው የሚነግረኝ is equal to empty string አረጋለሁ ማለት ነው አያችሁ good now let me mute you all I think there is a echo here we go perfect now እንደዛ አደረኩት እስኪ እናየው አሁን እንግዲህ በተኗን ክሊክ ሳደርግ ባዶ ታረግ ያረግልኛል ማለት ነው በጣም ስትሬት ፎርዋርድ ነው ኦኬ ይሄው ለምሳሌ እዚህ ልምጣና 7 እንደዚህ አረኩት ይሄን ጻፍኩ whatever ጻፍኩኝ ኦኬ እስኪ ሲን ልንካት ባዶ አረጋለኝ አያችሁ ይሄን ጻፍኩ ሲን ልንካ ባዶ አደረገው ማለት ነው አያችሁ ሲ ማለት ባዶ አድርግልኝ እንደማለት ነው are you guys following ይሄው እንደዚህ ባደርገው ሲ ባደርገው ባዶ ይሆናል ማለት ነው ስለዚህ empty እንዲሆን ባዶ እንዲሆን ከፈለጋችሁ ይቺን ሪዛልት ባዶ እናደርጋታለን ማለት ነው ኦኬ አሁን ይሄንን አየን ከዚህ በኋላ የምንማረው ምንድነው መደመር እንዴት ነው የምችለው የሚለውን በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ ተመልከቱ ለመደመር ሁለት የተለያየ ቁጥሮች መኖር አለባቸው መጀመሪያ ይሄንን ቁጥር ወስዳለሁ ለምሳሌ አሁን ንበልና 777 ታልኩት ሲደመር የሚለውን ልክ ሲደመርን ስነካ ይቺን 777ን አንድ ማስቀመጫ ውስጥ ወስዶ እንዲያስቀምጥልኝ ፈለኩ ኦኬ ከዛስ ከ888 ስለው አያችሁት ከዛ 777ን እንዲያጠፋልኝ ተመልከቱ 777ን አጥፍቶ 888 ስለው 88ን ወስዶ ደግሞ ኢኳል ስለው 888ን እና ቅድም ያስቀመጠውን 77ን ወስዶ እንዲያስቀምጥልኝ ለማድረግ ብፈልግ እንዴት ነው ማደርገው የሚለውን ማሳያችሁ ከዚህ ቀጥሎ ያለውን መማር ነው ማለት ነው ኦኬ ናው ለሚ ስቶፕ ሪኮርዲንግ